ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? መልህቅ ጀምሯል። መልህቅ በሰዎች ባህሪ ስነልቦናና የአእምሮ ጤና ላይ ትኩረት አድርጎ የሚሰራ ፕሮግራማችን ነው። እንግዲህ የዛሬው የመልህቅ ፕሮግራም ርዕሰ ጉዳይ መፈናቀልን ምክንያት በማድረግ የሚቆየ ነው የሚሆነው። ፕሮግራማችንን ከመጀመራችን በፊት አጭር ቪዲዮ አዘጋጅተናል። እሱን ተመልክተን እንመለስ። ቪዲዮን ተመልክተን ተመልሰናል። ዛሬ በመፈናቀል ርዕሰ ጉዳይ አብረን ቆይታም እናደርገው አቶ ታምራት ሙልጌታ የማህበረሰብ ባለሙያ እዚህ ስቱዲዮአችን ይገኛል። ፕሮግራሙን አዘጋጅቼ ማቀርብላችሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ብሌንቷ በነኝ። መልካም ቆይታ። አቶ ታምራት ጥሪያችንና ክብረ ስቱዲዮአችን ድረስ ለመጣ እጅግ አድርጌ ነው ማመሰግነው። አመሰግናለሁ ለም ስለጋበዝሽ። እንግዲህ በመግቢያ እንደተናገርኩት ዛሬ ስለ መፈናቀል ነው የምናወራው። እንደው ንግግራችንን ስንጀምር መፈናቀል ምንድን ነው የሚለውን ከማብራራትን ጀምር። ብዙ ሰዎች መፈናቀልን እና ስደትን መሰደድን አንዳንድ ጊዜ አደብላልቀው ያዩታል። መፈናቀል የሚባለው ነገር ሲጀመር አንድ ዓለም አቀፍ ድንበር ውስጥ ኢንተርናሽናል ቦርደር ይባላል። ዓለም አቀፍ ድንበርን ሳይቋርጡ እዛው ሀገር ውስጥ እዛ በተለያየ ምክንያት ከሚኖሩበት ቦታ ተገደው ያለ ፍላጎታቸው ባንድ በሌላ መንገድ ሊሆን ይችላል በኋላ እናነሳዋለን፣ ተገደው ከአንድ ቦታ ወደ ሌላ ቦታ መሄድ ማለት ነው። ይሄ እዚህ ፍቺ ውስጥ የምናነሳቸው ነገሮች አሉ። የመጀመሪያው ነገር ምንድን ነው? ያለ ፍላጎት መገደድ አለበት። ሁለተኛው ነገር ምንድን ነው? የዓለም አቀፍ ድንበርን ወይም ኢንተርናሽናል ቦርደርን አያቋርጡም። ካቋረጡ ሪፊውጂስ ነው የሚሆነው፣ ስደት ነው የሚሆነው፣ ፍልሰት ነው የሚሆነው። አያቋረጡም። ሶስተኛው ደግሞ ምክንያቶች አሏቸው። እነዚህ ምክንያቶች የተለያዩ ሊሆኑ ይችላሉ። ሰው ሰራሽ ሊሆን ይችላል፣ እንደገና ተፈጥሯዊ ምክንያቶች ሊሆኑ ይችላሉ። ብቻ በአንድም በሌላም አስገዳጅ ምክንያት እዛው ሀገር ውስጥ ከአንድ አካባቢ ተነስቶ ወደ ሌላ አካባቢ መስፈር በግዳጅ ያለ ፍላጎት፣ ይህንን ነው መፈናቀል የምንለው። ስለዚህ ሰዎች ከሚኖሩበት ወይንም ካሉበት ቦታ በተለያየ ምክንያት ቦታቸውን ሲለቁ ወይንም ሌላ ቦታ ሄደው ሲሰፍሩ ይሄንን ነው እንግዲህ መፈናቀል የምንለው ብለሃል። ስለዚህ ይሄ መፈናቀል የምንለው ነገር ምን አይነት ተጽዕኖ ያሳድራል የሚፈናቀሉ ሰዎች ላይ? በመሰረቱ ሁለት አይነት ያው ለመረዳት እንዲመቸን በሁለትን ከፍለዋለን። መፈናቀል ነው ዞሮ ዞሮ በሁለትን ከፍለዋለን። የመጀመሪያው በተፈጥሮ ምክንያት መፈናቀል ናቹራል ዲስፕሌስመንት የምንለው በተፈጥሮ ምክንያት መፈናቀል ነው። ሁለተኛው በሰው ሰራሽ ምክንያቶች ወይስ በሰው አመጣሽ ምክንያቶች መፈናቀል ነው። ይህ በተፈጥሮ የምንለው እንግዲህ በአደጋ በጎርፍ ምናልባት ድርቅ እንደዚህ ነው። ትክክል ነሽ። በተፈጥሮ አደጋዎች የምንላቸው በተፈጥሮ በሚመጡ ለምሳሌ ቅድም እንዳልሽው አንደኛው ከዝናብ ጋር ተያይዞ ጎርፍ አንደኛው ነገር ነው፣ በተፈጥሮ የሚመጣ ነገር ነው። ስለዚህ ጎርፍ አካባቢያቸውን፣ መኖሪያቸውን፣ መስሪያ ቦታቸውን፣ ማምረቻ ቦታቸውን ሲያጥለቀልቀው መኖር በማያስችል ደረጃ ሲጎዳው ከዛ ጎርፍ ካለበት ቦታ ተነስተው ወደ ሌላ ቦታ ይሄዳሉ። ሁለተኛው ነገር ደግሞ ድርቅ ነው። ድርቅም አንደኛው ነገር እንግዲህ ድርቅ በብዛት የምርትን በተለይ በአርብቶ አደርና አምርቶ አደር አካባቢዎች አርሶ አደሮች ማለት በአርሶ በሚያድሩ አካባቢዎች የምርቱን የከብቶችን ሁኔታ በጣም ስለሚጎዳ ድርቅ ሲኖር ከብቶች የሚበሉት አይኖርም፣ እህልም አይበቅልም፣ ዝናብ አይኖርም፣ ያንን ሽሽት ይፈናቀላሉ። ሌላው ደግሞ ለምሳሌ ወንዝ አካባቢ የሚኖሩ ሰዎች ደግሞ ማዕበልም አንደኛው ነገር ነው። በተለይ ያደጉ ሀገሮች ላይ አሜሪካ ላይ ብዙ የምንሰማው ስም ይሰጧቸዋል። እንዲሁም በዛ ምክንያት እነዛ ከተሞች አውሎ ንፋስ ምን ይመጣል፣ ጎርፍ ማዕበል ይመጣል፣ ያን ይዘው ይነሳሉ። ሌላው በመሬት መንሸራተት መሬቱ ምቹ ሳይሆን ይሄ ላንድ ዲግራዴሽን የምንለው እሱ አለ እና መሬት መንሸራተቶች ያ አካባቢ ላይ ያለውን የመኖሪያ ቦታ አፌክት ሲያደርገው ወይም ሲጎዳው ሰዎች እንዳይኖሩ ሲያደርጋቸው
ይወጣሉ ይነሳሉ ከዛ ከሌላ ቦታ ሄደው ተቻላካቢ ይፈናቀላሉ ማለት ስለዚህ ያለ ፍላጎታቸው ቀደም ያለው ነገር ያማላል ያለ ፍላጎታቸው ነው ተነስተው ተገደው ነው ሌላ ቦታ የሚሄዱት ይሄ የመጀመሪያው ነገር ነው ሁለተኛ ሰው ሰራሽ ምን ነው ወይ ሰው አመጣሽ ምን ነው እንግዲህ ይሄ ሰው አመጣሽ ምን ነው ዋናው ግጭት ነው ወይ ጦርነት ነው ይሄ ግጭት ይሄ ጦርነት በሁለት ምክንያት ሊሆን ይችላል አንደኛው በብሔሮች ኤትኒክ ኮንፍሊክት ምን ነው በብሔር ወይ በጎሳ አማካይነት ጦርነቶች ይኖሩ ወይም ደግሞ ከጎረቤት ሀገር ጋር ጦርነት ኖሮ በዚህኛው በኩል ያለው ሁኔታ ምቹ ሳይሆን ሲቀር ተነስተው ወደ ኋላ ያፈገፍጋሉ ስለዚህ እርስ በርስም የእርስ በርስ ጦርነቶችም ከሌላ ሀገር ጋር የሚደረጉ ጦርነቶች ለመፈናቀል ለመነሳት ምክንያት ይሆናሉ ድንበር ላይ ላሉ ሰዎች ማለት ነው ይሆናሉ ሌላው ያነሳ ነው የጎሳ ፖለቲካው የጎሳ ግጭቱ የዘር ግጭቱ ግን የድንበር ምናምን አይገድቡ ያለሽበት ቦታ ላይ ሁለት አይነት ነገር አለ ሱም አንደኛው የሃርድ ነገር ሲኖር በትክክል መሬት ላይ የሚታይ ውጊያ ሲኖር መሬት ላይ በሁለቱ ጎሳዎች ወይም በሁለቱ ብሔሮች መካከል መሬት ላይ የሚታይ ውጊያ ሲኖር አንደኛው ይሄ ነው ሁለተኛው ደግሞ መሬት ላይ ውጊያ የለም የሚታይ ወገን የሚቆጠር ውጊያ የለም ፖለቲካው ብቻ ፕሮፓጋንዳው ብቻ ያንዱ ብሔር ካንዱ ቦታ እንዲፈናቀል ያንዱ ብሔር አንዱ ቦታ ለቆ እንዲሄድ ያስገድደዋል ማለት ነው እዛ አካባቢ ላይ ያሉ ሰዎች ስነልቦናቸው ላይ ወይ አስተሳሰባቸው ላይ ተጽዕኖ የሚያመጣ ነገር ነው ማለት በፍርሃት ለምሳሌ እንደዚህ አይነት ነገር ሊከሰት ይችላል ሊመጣ ይችላል ነገ ጥቃት ሊደርስብን ይችላል በሚል አዎ ልክ ሁለት መንገድ አለ አሁን ይሄም ለምሳሌ ዝም ብሎ አየር ላይ ፖለቲካው አየር ላይ ሲሆን ፕራክቲካሊ ግጭት ሳይኖር በሁለት መንገድ ይለቃሉ አንደኛው አሁን አንቺ እንዳልሽው ኤግዛክትሊ ሰዎች በቃ ሁለቱ ጋር ቴንስ ስለሆነ ይሄ በጣም ፍጥጫ ስላለ ሁለቱ ቡድኖች ጋር ፍጥጫ ስላለ እኛ ከዚህ በኋላ እዚህ ብንኖር አደጋ ይደርስብናል አንድ ነገር ቢከሰት ብለው ተነስተው የሚለቁ አሉ። ሁለተኛው ደግሞ ልቀቁ ተብለው እነሱ ያሉ መጀመሪያ በፍላጎታቸው ደግሞ አይ በቃ ሂዱልን ከዚህ ተብለው ከሚኖርበት አካባቢ ተነስተው የሚፈናቀሉበት ሁኔታ አለና ይሄ ከሰው ሰራሽ በግጭት ከሚፈጠሩ ሰው ሰራሽ መፈናቀሎች መካከል ሌላው አንዳንድ ጊዜ የጦርነት ሲኖር በሁለት ቡድኖች መካከል እዛው ሀገር ውስጥ አንድ ሀገር ውስጥ ጦርነት ሲኖር ጎረቤት አካባቢ ያሉ ሰዎች ይፈናቀላሉ እንደገና የሚዋጉ ሰዎች የራሳቸው ቤተሰቦችም ምቹ ስላልሆነ ቦታው የውጊያውድማ ስለሚሆን ጦር ግንባር ስለሚሆን ያ ቦታ ለቀው ይሰደዳሉ ይፈናቀላሉ ማለት ነው የራሳቸው ቤተሰቦች የጦረኞቹ ቤተሰቦች ናቸው ልጆቻቸው ምስቶቻቸው ሽማግሌዎቹ ያ የጦራው ድማ ስለሆነ ቦታው ስለማይመች ተነስተው ይፈናቀላሉ ተገደው ይፈናቀላሉ አንዳንድ ሀገሮች ላይ ደግሞ ምናየው እነዚህ ጋንግ ግሩፕ ምንላቸው አሉ ይሄ የወንጅ በወንጀል የተደራጁ ቡድኖች አሉ እነሱ እንዳትኖሪ ቁም ስቅልሽን ያሳዩሻል በዛ የተነሳም ተገደሽ በወንጀለኞች ተገደሽ በተደራጁ ቡድኖች ተገደሽም የምትለቅበት ሁኔታ አለ ስለዚህ በተፈጥሯዊ መንገድም ይለቀቃል በሰው ሰራሽ መንገድም ይለቀቃል ተፈጥሯዊ መንገድ ላይ አንድ ያላነሳ ነው ነገር የልማት በልማት ምክንያት ለምሳሌ ቤት ሲሰራ ለምሳሌ ከተማ ሲያድግ ሰው ሰራሽ ነው እሱ ራሱ ሰው ሰራሽ ጋር ያላነሳ ነው ቤት ለምሳሌ ከተማ ሲሰፋ ሰዎች ይፈናቀላሉ ከቂያጃ ለፍላጎታቸው ነው ቀደም እንዳነሳ ነው አንዳንድ ጊዜ ካሳሰተናቸው ነው የሚሄዱት የሚል አርጊመንት ይነሳል እሱ ሌላ ክርክር ነው ሌላ ሐሳብ ነው ግን ማንም ቢሆን የኖረበትን ማንነቱ ያለበትን ቦታ ጥሎ መሄድ አይፈልግም አንደኛው እሱ ነው ሌላው ደግሞ ለምሳሌ ግድብ ሲሰራ ሊሆን ይችላል ለፍላቄት ይችላልሽ በተለይ አቅማ አዳዲስ ቴክኖሎጂዎች ሲመጡ ፋብሪካ ሲሰራ ይለቀቃል ማስፋት ብቻ አይደለም ከሚመጣው ከዴቨሎፕመንት ከልማት ጋር ተያይዞ ተነሽዎች ይኖራሉ ተፈናቃዮች ይኖራሉ ማለት ነው ስለዚህ እነዚህ ናቸው በሰው ሰራሽም በተፈጥሯዊ መንገድ አይነቶቹ እነዚህ ናቸው የሚፈናቀሉ ሰዎች የሚደርስባቸው በተለይ እኛ ከፕሮግራማችን አንፃር ስነልቦና ያምሮ ጤና ባህሪ ላይ አስተሳሰብ ላይ ትኩረት በማድረግ ስለሆነ የምንሰራው እነዚህ ነገሮች በእናነት የሚነኩ ተጽዕኖ የሚያሳድሩ ነገሮችን ነው እናነሳው መፈናቀልን ስናነሳ ከዚህ አንፃር ነው ያነሳን ያለነውና እነዚህ ሰው ሰራሽና በተፈጥሮ የሚመጡ መፈናቀልን የሚያመጡ ነገሮች
ምንድነው የሚያመጡት ተጽኖ? ስነልቦና ላይ፣ አስተሳሰብ ላይ፣ ያምሮ ጤና ላይ ሊሆን ይችላል፣ ባህሪ ላይ የሚያመጡት ተጽኖ አለ ወይ? የመፈናቀል አይነቶቹ በርግጥ ተመሳሳይነት አላቸው። የሚያመጧቸው ጫናዎች ተመሳሳይ ቢሆኑም እንደየሁኔታቸው፣ እንደየዲግሪያቸው፣ እንደየመጠናቸው የሚያሳድሩት ተጽዕኖ በጣም የተለያየ ነው። ለምሳሌ በጠንካራ ምክንያት በጣም ሰፈር አድርገው ተጎድተው የሚነሱና አነስ ባለ ምክንያት ብዙ ጉዳት ያደርስባቸው የሚነሱ ተመሳሳይ ጉዳት ያስተናግዳሉ አንልም። እንግዲህ እንከፍላቸዋለን። አሁን የሚደርሱ ጉዳቶችን በሶስት በአራት ከፍለን ማየት እንችላለን። ለምሳሌ ከመሰረታዊ ነገር እንጀምር። መሰረታዊ ነገር ከአሳሰብን፣ አመለካከትን፣ ስነልቦናን የሚነካ ማንነትን ከሚነካው የመጀመሪያው ነገር እንጀምር። ለምሳሌ ኢኮኖሚ ጉዳት። አንቺ ለፍተሽ ጥረሽ ግረሽ ደክመሽ ጉንበስ ቀና ብለሽ የሱ ሀይል አይቶሽ፣ አሁን በእኛ ሀገር ኮንቴክስት እንውሰደውና ብዙ ያው ታውቂዋለሽ፣ ጥሪት ለማስቀረት ምን ያህል ዋጋ እንደሚከፈል ግልጽ ነው። ቀላል ነገር አይደለም። እኛ ሀገር ገንዘብ ማግኘት፣ ቤት መስራት፣ የእርሻ ቦታ ማዘጋጀት፣ ከብቶች ማርባት፣ እንደገና የንግድ ቦታሽን ማዘጋጀት፣ ራሽን ቢዝነስ፣ ሆቴል፣ ቀላል ነገር አይደለም። ሽም ሰው አለፈለት የምንለው እኛ ሀገር በዘመናት ለፍቶ ነው አይደለም። ወይም ደግሞ በአጭር ጊዜ የሚመጣ አይደለም። ብዙ ነገር መክፈል ይጠበቅብሻል። እና ያንን የከፈልሽበትን ያንን ብዙ ዋጋ የከፈልሽበትን ነገር በአንድ ቀን በአንድ ሰከንድ ዶግ አመድ ሲሆን ወይም ጥለሽው ስትወጪ ኪሳራ ነው። እናልኩሽ ለሀገርም ትልቅ ኪሳራ ነው። አንቺም በቃ ኢኮኖሚካሊ ባዶ ሆነሻል ማለት ነው። እንደገና ከስራሽ ልጅ ከዜሮ ነው ነገር የምትጀምሪውና ኢኮኖሚካሊ ትልቅ ጉዳት አለው። በእርግጥ እኛ ተጽዕኖ አለው። አሁን ይሄንን ነገር እኔ የኢኮኖሚውን ጉዳት ማውራት ፈልጌ አይደለም። ይሄ ቀጥታ ከስነ ልቦናዊ ከአካላዊ ጉዳቱ ጋር ስለሚገናኝ ነው። እንግዲህ የፈለገውን ቆርሶ የሚበላ ጎጆ ያለው እርሻ ያለው የፈለገውን የሚያርስ ሲርበው ሰርቶ የሚበላ ሲጠማው ሰርቶ የሚበላ ማህበረሰብ ወይም ቤተሰብ ወይም ሰው የሚበላው ነገር እስከ ማጣት፣ አሁን አካላዊ ነገር መውሰድ እንችላለን፣ የሚበላው ነገር እስከ ማጣት ሊደርስ ነው። አይሽ አሁን በኋላ በምጽዋት ሊኖር አሁን ካምፕ ሄደሽ እኮ ተሰደሽ ካምፕ ስትገቢ በምጽዋት ነው የምትኖር። የራስሽ ሀሳብ፣ የራስሽ ገንዘብ፣ የራስሽ ንብረት፣ የራስሽ እህል፣ የራስሽ የገቢ ምንጭ የነበረሽ ሰው ሄደሽ ጥገኛ ልትሆኝ ነው። ስለዚህ ጥገኛ ስትሆኝ ለአንቺ ለገንዘብ ለሕክምናሽ የሚወጣው ለምግብሽ የሚወጣው ለመጠለያሽ የሚወጣው ገንዘብ አለ። ያ እኮ ለዛ ማህበረሰብ ትምህርት ቤት መስራት ይቻላል፣ ሕክምና ተቋም መስራት ይቻላል። ኢኮኖሚው ራሱ ኢኮኖሚካሊ የሚያመጣው ችግር ራሱ የሚተመን አይደለ። ለዚህ ነው ብዙ ጊዜ በስደት ሰዎች ሲፈናቀሉ ይህን ያህል የገንዘብ ኪሳራ ደረሰ የሚባለው ገንዘቡን ለመናገር ተፈልጎ አይደለም። በእርግጥ ብዙ ጊዜ እኛ ገንዘቡ ላይ ትኩረት የምናደርገው ምን ያህል ምን አይነት ስነ ልቦናዊ ጫና ደረሰባቸው የሚለው ነገር በየዜናው ከሰማሽ ምንድን ነው የሚሉት? ይህን ያህል ሰዎች ተፈናቀሉ፣ ይህንን ያህል የሚገመት ንብረት ወደመ ሲባል በዜና ትሰሚያለሽ። እና አንዳንዴ ይገርመኛል። የሚተካው ነገር ላይ ትኩረት እናደርጋለን። ቀላል ነገር ነው እያልኩ አይደለም ኢኮኖሚ መውደሙ። እነዚህ ሰዎች ብዙ በርካታ ያጧቸው ነገሮች አሉና የመጀመሪያው ኢኮኖሚካሊ ሀገርም እነዛ ሰዎችም በኢኮኖሚ ይደቃሉ ነው። ሁለተኛው አካላዊ ጉዳት አለው። ይሄ እንግዲህ አሁን የማነሳልሽ ምክንያቶች በጣም እርስ በርሳቸው የተቆራኙ ናቸው። አንዱ ለአንዱ ምክንያት አንዱ ለአንዱ እንደ መሰላል አንዱ ለአንዱ ምክንያት የሚሆኑ ናቸው። ሁለተኛው የጤና ጉዳይ ነው። እንግዲህ ሲፈናቀሉ ምን አይነት ሰዎች እንደሚፈናቀሉ ማሰብ ነው ማለት ከህፃናት ጀምሮ ገና ዛሬ ከተወለደ ህፃን ጀምሮ አንድ ቀን ከሆነው ህፃን ጀምሮ ጃጅቶ አርጅቶ መንቀሳቀስ እስከማይችለው ሽማግሌ ድረስ ነው የሚፈናቀሉት። መቼም ህፃኑን አንድ ቀን ነውና ጥዮሌዳ ቲም ሽማግሌውም በዚህ እድሜ ነውና ምን ያደርግልኛል ከእንግዲህ በኋላ በራሱ መንገድ ብለሽ መቼም አያትሽን አባትሽን ጥለሽ አትሄጂም። ስለዚህ የሚሰደዱ የሚፈናቀሉት ሰዎች ከአንድ ቀን ህፃን እስከ መጨረሻ እስካረጀ መንቀሳቀስ በራሱ መንቀሳቀስ እስከማይችል ሽማግሌ ነው። አካል ጉዳተኞች አሉ፣ ነፍሰ ጡር ሴቶች አሉ፣ የታመሙ ሰዎች አሉ፣ ህጻናት አሉ። ደግሞ መራመድ ማይችሉ አንድ ቀን ውስጥ ይታቀፋል፣ የሁለት አመቱ ይታዘላል፣ የአራት አመትና የአምስት አመት የስድስት አመት ህጻናት ደግሞ አሉ መሄድ ማይችሉ። በረዥም መንገድ በእግር ትሄጃለሽ። ይሄ ከባድ የሆነ አካላዊ ጉዳት አለው። መንገድ ላይ የሚሞት አለ፣ መንገድ ላይ እግሩ የሚሰበር አለ። ፐርማነንት ቋሚ የሆነ ዳሜጅ የሚደርስበታል። አካላዊ ዳሜጅ ቋሚ የሆነ የአካል ጉዳት ከዛ በኋላ ማይድን ማሽር
የአካል ጉዳት የሚደርስበት ሰው አለ ማለት ነውና ከመነሻው ጀምሮ እስከ ዴስቲኔሽን እስከሚደርሱበት እስከሚያርፉበት ቦታ ድረስ ይደርሱ በርካታ አካላዊ ጉዳት ይደርስባቸዋል ማለት ነው። ከዚህ ጋር ከአካላዊ ጉዳት ጋር አያይዘን አለመብላቱ ረጅም መንገድ ሳይበሉ ሊሄዱ ይችላሉ። ረጅም መንገድ ሳይጠጡ ሊሄዱ ይችላሉ። መንገዱ ላይ መች ይችላል እንግዲህ የምንሰማው ነገር ብዙ አሁን የተፈናቀሉ ያሉት ሰዎች ለጂኦግራፊካሊ ሪሞት አካባቢ ያሉ ናቸው በብዛት አይደለም ሲንቀሳቀሱ ምቹ አይሆንም ለመንቀሳቀስ አይኖርም በመኪና ለተንቀሳቀስ በእግር በርካታ ሰዓታት በርካታ ቀኖች ልትጓዥ ትችያለሽ እና ይሄ የሚያመጣው ሳትበይ ደግሞ አስቢው ምግብ ሳትበይ የሚያመጣው ከባድ ጉዳት አለ። ከዚህ ጋር ያይዘን ጤናንም ማንሳት እንችላለን አካላዊ ስለሆነ ማለት ነው የጤና ጉዳት አለው እንዳልኩሽ ቅድም ያነሳ ነው ፐርማነንት የሆነ የጤና ችግርም ይገጥማቸው አሉ። እንደገና እንደዚህ ደግሞ በማስተሰበሰቢ ይሄ ተላላፊ የሚባሉ በሽታዎች የሚከሰታቸው ነገር በጣም ከፍተኛ ነው። በዛ የተነሳ የሚደርሰው አካላዊ ጉዳት ቀላል አይደለም ማለት ነው። ይሄ ሁለተኛው ነገር ነው እንዳልኩሽ አሁንም ተመጋጋቢ ስለሆነ ነው ዋናው ትኩረታችን ስለ ልቦናዊ ነገሩ ቢሆን። ሶስተኛው ባህላዊ ነገር ነው። ይሄ ባህላዊ የሴት ጉዳይ ነው የሴት ጉዳት የባህል ጉዳት ነው። ይሄ ከስነ ልቦና ጉዳቱ ጋር በጣም ይያያዛል። እንግዲህ ሰው ሲያድግ ቄ ብሎ ወንዜ ብሎ አይደለም የሚዘፍነው የሚናፍቀው ቦታው ለምንድን ነው? ለምንድን ነው ተወልደን ያደግነበት ቦታ የሚናፍቀን? ለምንድን ነው ተወልደን ያደግነበት ቦታ ትልቅ ክብር የሚኖረን? ለምን ነው ዳለን ስንል ያ ቦታ አየሩ መልክዓ ምድሩ ቤቱ ማንነታችን የተሰራበት ነው። ከማንነታችን ስሪት አንዱ ነው። ያ ማንነት ያ ሲናድ ያ ሲፈርስ ያ ሲቃጠል ብዙ ሰው ማንነቱ ፓርት ኦፍ ሂም የተቃጠለ እንደተቃጠለ አድርጎ የሚያስባል። ምንም እኮ የተሻለ ኑሮ የተሻለ ቤት የተሻለ ነገር ቢሰጥሽ ያንን ከመናፈቅ ወደ ኋላ አትይ። ማንነትሽ ማንነትሽ ስሪት ነው የተሰራሽበት ነገር ነውና ይሄ ማንነት ሃይማኖታዊ ነገሩን እንዳልኩሽ ያካባቢውን እሴት ባህላዊ ነገሩን ያካትታል። እንግዲህ የምታመልክበት ቦታ አለ፣ የምትሰግጂበት፣ የምትጸልይበት፣ የምታስቀድሽበት፣ የምትቆርቢበት ያ አካባቢ ነው። እንደገና የተፈጠረው ማህበራዊ መስተጋብር ባህላዊ መስተጋብር አለ። ቅድም እንዳልኩሽ የማንነት ስሪት የሆነ ነገር እና ተጠለቀ ልጅ ሾክ ነው የሚያመጣው። ወጥተሽ የምትሄጂው ወደ አዲስ ቦታ ካንቺ ሴት ካንቺ ባህል ጋር የማይሆን እና ባህልሽን ምንም ነገር ኤክሰርሳይዝ ማታደርጊበት ለምሳሌ የሃይማኖትሽን ኤክሰርሳይዝ ማታደርጊበት እንዳልኩሽ ባህልሽን ኤክሰርሳይዝ ወደ ማታደርጊበት ማተገብሪበት ቦታ ነው የምትሄጂው እና የባህል ላይ የሚያመጣውም ነገር በቃ ተተሽው እንድትሄጂ ቀላል የሚባል አይደለም፣ ከባድ ነው ይሄ። ራሱ ደግሞ ለስነ ልቦናዊ ነገሩ ሰው ባህሉን ሲተው ሰው ወጉን ሲተው ሰው ያደገበትን መንገድ የኑሮ ዘዬውን መቀየር እኮ ነው ይሄ ካልቸር። የኑሮ ዌይ ኦፍ ላይፍ አይደለ? የኑሮ ዘዬውን መቀየር እንዲቀይር ይገደዳልና የኑሮ ዘዬውን መቀየር ማለት የሚያመጣው የራሱ ጫና አለውና ቀላል አይደለም። ይሄም ቀላል የሚባል አይደለም። ሄደው ብዙ ጊዜ በየሚዲያው ምናልባት ያው ስለማይወራ እንጂ ቻሌንጅ እንደገጠማቸው እንሰማለን አይደል? ሄደው ይሰፍራሉ። በዘፈሩበት ቦታ ቻሌንጅ እንደገጠማቸው እንሰማለን። ይሄ ተቀላቅሎ መኖር ላይ ቻሌንጅ እንደገጠማቸው እንሰማለን። ብዙ ጊዜ ያው ሆይ ሆይ ነው የሚባለው የምታውቂው ነገር ነው። ሰው ምግብ ብቻ የሚፈልጉ ይመስላሉ። እዚህ ያደረጉትን ነገር አያውቅም ይመጣል፣ ግን ያም ይቆማል እና ሲቸገሩ ብዙ ጊዜ ይስተዋላል። ዋናው እንግዲህ እንድናወራ የተፈለገው ነገር ደግሞ the most neglected ይህን ጥናት ነው የሚለው የትም ሀገር የተፈናቃይ ሰዎች ስነ ልቦናዊ ሁኔታ በጣም ችላ የተባለ በጣም። በእርግጥ አርጊው ማድረግ እንችላለን። ለምሳሌ ለምን አሁን ዋናው እነሱ የሚያስፈልጋቸው ዳቦ ነው፣ ዋናው የሚያስፈልጋቸው ድብድ ልብስ ነው፣ ዋናው የሚያስፈልጋቸው መድኃኒት ነው ብን ደግሞ የስነ ልቦና ነገር ብለን አርጊውን ያደርጋል። እንደዛም አርጉ ብለው አርጊው የሚያደርጉ ሰዎች አሉ። ግን መድኃኒት ሰጠናቸው፣ ዳቦ ሰጠናቸው፣ ብድር ልብስ ሰጠናቸው፣ ማንነታቸውን እንመልስላቸዋለን ወይ? እንዲሁም እነዚህ ሰዎች ያሉበት ሴት እኮ ይኸውልሽ ራሱ የሚበላ ሰው ተቆርሶ ሲሰጠው፣ እንደፈለገ ከጎተራው የሚያወጣው ሰው ተሰፍሮ ሲሰጠው፣ ሰው የሚጋብዝ ሰው የሰው እጅ እያየ ሲኖር ዳቦ ብትሰጪው ይሄ ሰው ይደሰታል ወይ? አነሰን በዛም የራሱ ጎጆ የነበረው
እንደፈለገው የሚሆንበት አነሰንበዘን በከምን የሚሰራ ከእንጨት ይሰራ ከድንጋይ ይሰራ ከጭቃ ይሰራ ከሰለምን ወላ ከሳጥራ ይሰራ የራሱ ጎጆ የነበረው ሰው መጠለያ ጣቢያ በድንኳን ወይ ባዶ ሜዳ ላይ አስፈረሽ ብርድ ልብስ ስትጭው ነው ወይ የሚረካው የሚደሰተው? ለህመሙ መድኃኒት ያስፈልገዋል። ኦፍ ኮርስ መድኃኒቱ ስነ ልቦና ቁስሉን ይፈውሰዋል ማለት ግን በጣም ከባድ ነገር። ምክንያቱም አንድ በአንድ ማየት እንችላለን ምንድነው የሚደርስባቸው ነገር። የመጀመሪያ መሰረታዊ ነገር ማንም ሰው የያዘው ነገር ሲበተን የሚሰማው ስሜት ነው ራስን ማጣት። ባይዘው ይቀላል ነገር አለ ራሳቸው ነው የሚያጡት ነጂ ሰዎች ራስን ማጣት። ይሄ ራስን ማጣት ነው ራሳቸውን ያጡታል። ራስን ማጣት ስንል የመጀመሪያ ነገር ስቲሚሽን ኮንፊደንስሽን በራስ መተማመንሽን ዲግኒቲሽን ክብርሽን ማለት ነው። ክብርሽን ታጫዋለሽ። በተለይ በእኛ ባህል በእኛ ካልቸር እንዳልኩሽ በተለይ መረዳትን ያለሽ መመጽወትን እንደ ነውር በሚቆጠር ካልቸር የነበረው ሰው ሲመጸወት ዲግኒቲውን ነው የሚያጣው። ማንንም ሰው ለማንንም ሰው ክብርን እንደማጣት የሚያቆስል ነገር የለም። ህመም አለው። ይሄ መፈናቀል አሁን የተጀመረ አሁን ያየንና የሰማን ያለነው ነገር አይደለም። ከብዙ ዘመናትም በፊት የነበረ ነው። በዘመናት መካከል ሰዎች ከሆነ ቦታ በተፈጥሮ መንገድ ሊሆን ይችላል፣ በሰው ሰራሽ መንገድ ሊሆን ይችላል፣ ከቦታ ቦታ ሄዱ፣ ተፈናቀሉ። ተፈናቃዮች የሚባል ስም እኮ እስከ መስጠት ድረስ የነበረበት ጊዜ ነበረ። ተፈናቃዮች ናቸው ከሆነ ቦታ የመጡ እንደውም እንደ መጠሪያ እንደ ስም እንደ ማንነትም ይወሰድበት የነበረ ጊዜ ነበረ። ምንድን ነው የተደረገው? ይህንን ፕሮግራም ልሰራ ሳስብ ሁሌ በዘመናት መካከል ይሄ ነገር የሚሆን ከሆነ አሁንም ወደፊት የሚቀጥል ነገር ነው የሚሆነው ማለት ነው። ስለዚህ የሚመለከተው አካል መንግስት፣ ሚዲያ፣ ሁሉም ሰው ባለሙያዎችም ጭምር ለዚህ ነገር ትኩረት በመስጠት እዚህ ነገር ላይ መንግስትን በማማከል ሊሆን ይችላል። በየቦታው ያሉ ባለሙያዎች አሉ፣ በተለያየ ሙያ ውስጥ ያሉ ሰዎች አሉ። የሚመለከታቸው እዚህ ላይ አንድ ነገር ማበርከት የሚችሉ ሰዎች አሉና ይሄንን ነገር እንዴት ነው ማየት የሚጠበቅብን? ማለት ሰዎች ሲፈናቀሉ በጣም የሚያሳዝን ነው፣ እንዴት እንደዚህ ሆናል ብሎ ከማለት በዘለለ የሚፈጠረው ትራውማ፣ መደናገጥ ህጻናት እንዳልከኝ እኮ ማንነታችን የተመሰረተበትንና የተወለደበትን እዛ ማንነታችንን የተጋራንበትን ቦታ ትተን ስንሄድ ይሄ ትራውማ ነው። ይሄንን ድንጋጤ እንዴት አድርገው ነው ህጻናት የሚሸከሙት? ትልልቅ ሰዎች፣ ቤተሰቦቻችን፣ አዛውንቶች፣ የታመሙ ሰዎች እንዴት አድርገው ነው የሚሸከሙት? እውነት ለዚህ ለሚፈናቀል ማህበረሰብ ምን እየተደረገለት ነው ያለው? እስካሁን ምንም ሲደረግ አላየንም። እንደው ይሄ ፍርድ እየሰጠን እንዳይሆን ማለት ነው። በእርግጥ ማቴሪያል የሆነ ነገር ምግብ፣ ልብስ፣ መጠለያ ሊሰጥ ይችል ይሆናል። ሰውየው ግን እዛ ውስጥ መኖር አለበት። ይሄ ማህበረሰብ የሚሰጠው ነገር ውስጥ ራሱ ለመኖር የመኖር የሚያስችል ነገር ሊኖረው ይገባል። ይሄ ደግሞ አንደኛው ኑሮውን በኑሮ ደስተኛ እንዳይሆን ኑሮን እንዳይቀበል ከሚያደርግ ነገር መካከል እንግዲህ ስነ ልቦናው ነው። ስነ ልቦናው ከተጎዳ እንዴት ነው የሰውዬ ቀጣይ ህይወቱ? የሚቀጥለውን ትውልድ እንዴት አድርጎ ነው የሚያስቀጥለው? እንዴት ነው የሚያፈራው ሌላውን ትውልድ? ነው እዚህ ላይ ነው ትኩረት አድርገን እያሰብን ያለ ነው፣ ይህንን እየሰራን ያለ ነው። ስለዚህ እነዚህ ተፈናቃዮች በየትኛውም ምክንያት ይሁን በየትኛውም ከቦታቸው ሲፈናቀሉ ምንድን ነው መደረግ ያለበት? እኛ በዚህ ሙያ ውስጥ ያለ ሰው ምንድን ነው ማድረግ ያለበት? ቅድም በጣም ኢንትረስቲንግ ነገር አነሳሽ። ይሄ መፈናቀል ጣጣ በነገሮች ላይ ከህጻናት ጀምሮ ቅድም ብለናል፣ ከህጻናት ጀምሮ የሚፈናቀሉት እስከ አረጋውያን እስከ አዛውንቶች ድረስ ነው ብለናል አይደለም? እና ከህጻናት ጀምሮ የሚያደርሰው ነገር ቀላል አይደለም። አንድ ህጻን ዩኒፎርሙን ጥሎ ደብተሩን ጥሎ እርሳሱን ጥሎ መጽሐፉን ጥሎ ከትምህርት ቤቱ ተገዶ ተባሮ ተፈናቅሎ ማለት ነው፣ ሌላ ቦታ ሄዶ ትምህርቱን አቋርጦ ምን አይነት የስነ ልቦና ሜካፕ ሊኖረው ይችላል ብለን እናስባለን? ጥናቶች ያሳያሉ እንዲህ አይነት ህጻናት ቫዮለንት፣ አመፀኞች፣ ስሜታቸው መቆጣጠር የማይችሉ ለወደፊት ጨለምተኛ አሳሰብ ያለ ፔሲሚስትስ እንደሆኑ የዲሞክራቲክ ኮንጎ፣ ፊሊፒንስ፣ ማሌዥያ፣ ቬንዙዌላ የተሰሩ ጥናቶች ያሳያሉ። እኛ ሀገር በዚህ ደረጃ ህጻናት አላየሁም ጠላላልኩም። እና ህጻናቱ ላይ የሚያደርሰው ነገር ከባድ ነው። ነገሽን ነጋቸው ነው የሚያጨልምባቸው። ሊትራሊ በቃ
ምንም እናልኩሽ አሁን ይሄንን ማንም ሰው ሊረዳው የሚችለው ነገር ምንም ስለልቦና እንታን የሚያስፈልገው ማረል ጭልም ነው የሚያረጋባቸው ቀደም ያለው አዛውንቶች ተከብረው ታፍረው እንደ አድባር ታይቶ ከሚኖርበት ነገር መፈናቀል ምንድነው የሚያመጣባቸው ነገር ሞታቸውን እንደው ቀረብ ብለሽ ብታይ እንደነሱ ሞቱን ይፈጥነለት የሚሰለ የለም ሆፕለስነስ ነው ኮምፕሌክስ በቃ በጣም ተስፋ መቁረጥ ነው የምታይባቸው ማለት ነው ብዙዎቹ ሌላ ነገር የብዙ ጣቶች ነገር ለሚያሳዩት ምንድነው ተፈናቃዮች ብዙዎች ተፈናቃዮች በተለይ በወር ይሄ በግጭት ምክንያት የሚፈናቀሉ ተፈናቃዮች ላይ ይሄ ኮመን ሜንታል ዲስኦርደርስ የሚባሉ አሉ ድብርት ፖስት ትራማቲክ ስትረስ ዲስኦርደር ይሄ ከዲዛስተር በኋላ ከሆነ ከችግር በኋላ የሚመጣ የጭንቀት የድብርት አይነት ነው እሱ እንደገና ኤክስተርናላይዚንግ ቢሄቪየር ይባላል ኢንተርናላይዚንግ የሚባል ቢሄቪየር አለ አሁን ኢንተርናላይዚንግ ምንለው ችግር ምንድነው ሁሉ ነገር ከራስ ጋር አሶሴት ማድረግ በቃ ከራስ ጋር ማገናኘት ወደ ውስጥ በቃ ይሄ ሆኖ በኔ ምክንያት ነው ይሄ ሆኖ ይሄ በጣም ዲፕረስ የሚያደርግ ተስፋ የሚያስቆርጥ ነገር ነው እንቅልፍ ማጣት ከፍተኛ የሆነ ተጠራጣሪ ባህሪ ማምጣት በዛኛው አንግል ደግሞ ቁጡ መሆን ቴምፐር በቃ ንዴትና ለመቆጣጠር ስሜትና ለመቆጣጠር ግጭት ውስጥ ተመለሶ ግጭት ውስጥ የመሄድ ይሄ ነገር ይኖራል የምትፈርጁ አይደለም ስታስቢው ማንንም ያለማመኑ ነገር እንዴ አንቺ አብረሽ ኖርሽ ሰው አብረሽ ብላሽ አብረሽ ተማልባት አንድ ጽዋ ማብረሽ ነበርሽ ሰው በሱ ከተደረገብሽ ነገር ይልቅ ያደረገብሽ ሰው ያደረጉብሽ ሰዎችን ማንነት ማየቱ በጣም እንትን ያንን ማየት ነው በጣም ከባድ የሚሆነው እና አንዳንድ ጊዜ ሚዲያዎች የሚሰጡት እነዚያ ሰዎች ሚዲያ ሳይሆን የሚሰማቸው ስሜት አንዳንዴ ግራ ይገባኛል ለምሳሌ 100 ሺህ ሰው ተፈናቅሎ ይሄን ያደረገው 30 ሰው ነው እና ነሳ 30 ሰዎች በቁጥር ስለዋል የሚል ነገር ሰማያለሽ እኔ አንዳንዴ እነዚህ ሰዎች ይሄን ቢያዩ ምን ይሰማቸዋል አላሉ እንዴት ነው 100 ሺህ ሰውን የሚያክል 30 ሰው ብቻ ላይ ፈናቅሎ የሚችለው እኔ እነዚህ እንደምልሽ ይሄ መሆኑ የሰዎቹን ስነልቦና ችግር ያባብሰዋል እነሱ እኮ እነቱን ያውቁታል ማን ያን ያደረገ ይታወቃል ለምን እንደዚህ እንደተደረገ ይታወቃል አንዳንድ ጊዜ ደግሞ ግራሚ ግራሽ ነገር አለ ኢትስ ወርስ ኢትዮጵያ ውስጥ የተፈናቀሉ አገር ውስጥ የተፈናቀሉ ወደ 1.4 ሚሊዮን ሰዎች አሉ ወደ 1.4 ሪሰንትሊ እንኳን በቅርብ ጊዜ ወደ 400 ሺህ አካባቢ 1 ሚሊዮን ነበር አሁን ወደ 400 ሺህ ተጨምሯል 1.4 ሚሊዮን ሰዎች እነዚህ ከተፈናቀሉት ሰዎች በዚህ በልማት ምክንያት በምን ምክንያት ያሉት ሰሞኑን የሚነሳው ነገር እንዳለ ሆኖ በጎርፍ እና በናቹራል በተፈጥሮ አደጋ የተፈናቀሉ ሰዎች 172 ሺህ ብቻ ናቸው የተቀሩት ኮንፍሊክት ኢንዲውስድ ነው በግጭት ምክንያት ነው የተፈናቀሉት በግጭት ነው የተፈናቀሉት እና ምን እንደሚሰማቸው ሳስብ እንደሌለ እኔ ልቦናዊ ጫናው የአካላዊ ጫናው የኢኮኖሚ ጫናው ድምሩ ነው መጨረሻ ላይ መጥቶ የአካላዊው ኢኮኖሚው ድምሩ ነው መጥቶ ስነ ልቦናው ላይ የሚመጣው እና እት ደሞ ዘወረስ እንዳልኩሽ ለማከብ የሚከብድ ነው ቀደም ያለው ነው ኢኮኖሚውን ሰውየውን መለሰሽ እኮ ለተመለሽት ይችላልሽ ቤተሰሪለታለሽ በቦታው በራሱ ቦታ ቤተሰርተሽለት ያጣው ንብረት ከብቶቹንም ሰብሉንም ለተመለሽለት ይችላልሽ ምንም ያጣውን ማንነት ያጣውን ክብር ያመጣውን አዳዲስ የስነልቦና ችግር ግን ለተመለሽለት አትችይም ተመልካቾቻችን መፈናቀልን ርዕሰ ጉዳይ በማድረግ በማህበረሰብና በግለሰብ ላይ ያለውን ተጽዕኖ እየተመለከትን ቆይተናል። ክፍል 1 ፕሮግራማችን ይህንን ይመስል ነበር። ክፍል 2 ፕሮግራማችንን በሚቀጥለው ሳምንት የምናቀርብ ነው የሚሆነው። እስከሚቀጥለው ሳምንት ድረስ ቸርን ሰንብት።